ሰላም ክቡራትና ክቡራን እንኳን ደህና መጣችሁ። ጂ ፕላስ 4 ነው፣ 14 ሩሞች አሉት። ንጽህና መጠበቅ ቁም ሳጥን የተገጠመለት ነው። ይሄን አብረን እንመለከታለን። አብሮነታችሁን ጋበዝን። አዳዲስ ከሆናችሁ ኤርሚዝ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ አድርጋችሁ የደውል ምልክቱን ብትጫኑ እኒን የመሳሰሉ ነገሮች ወደ እናንተ ጋር እንዲደርሱ ያግዛል። ከዛ ባሻገር ቪዲዮን ላይክ ብታደረጉ ስለ ጓደኞቻችሁ ይደርሳል፣ ሌሎች ማየት እንዲችሉ ያግዛል። ይህን እንድታደረጉ በፍቅር ጠይቅናችሁ። ዌብሳይታችን ኤርሚዝ ኢትዮጵያ ዶት ኮም ዌብሳይታችን እንድትጎበኙ በፎቶ የተደገፉ ማንኛውንም መረጃዎች ማግኘት ትችላላችሁ። የሚሸጡ ቤቶች፣ መኪና እንዲሁም የሚከራዩ ቤቶች፣ ትልቅ ግቢዎች ማለት ነው። እንዲሁም እንግዳ ማረፊያዎች አሉ። እዛ ላይ ብታዩ በቀላሉ ልፋት ሳይኖርባችሁ ኮድ አለው። ኮዱን ይዛችሁ ብትደውሉልን ሳትለፉ ሄዳችሁ ሳትንገላቱ የምትፈልጉትን ትከራያላችሁ፣ ትገዛላችሁ። አሊያም ደግሞ ከደወላችሁልን ትሸጣላችሁ። አብሮነታችሁ ከኛ ጋር ይሁን። ዘርዘር አድርጌ ነግራችኋለሁ። ጂ ፕላስ 4 16 ሩም ምንድን ነው የሚለውን አብረን እናያለን። አብረን ነው ተመልሰናል። የተወደዳችሁ ይህ የምትመለከቱት ጂ ፕላስ 4 ነው። መገኛው ከዋናው ኤርፖርት 4 ኪሎ ሜትር ርቀት ላይ የሚገኝ ነው። ቆንጆ አካባቢ ነው፣ ለእንግዳ ማረፊያ መሆን ይችላል። እንዲሁም ሰብሰብ ብሎ 16 ሰዎችን አዜ ፋሚሊ ማኖር ይችላል። ስለዚህ ይሄ የኛ ይሁን በኪራይ ብላችሁ ለምታስቡ ሰዎች የእናንተ ማድረግ ትችላላችሁ። እታች የተመለከታችሁት እነዚህ በጠቅላላ ለሬስቶራንት ወይም ደግሞ ለባንክ ወዘተ መጠቀም የሚችሉበት ስፔስ ያለው ነው። ግራውንድ አለው። ግራውንዱ ደግሞ ስቶር ማድረግ ትችላላችሁ። ወደ ላይ ከፍ ስትሉ ደግሞ በየፍሎሩ ክፍሎች አሉ። ክፍሎች ውስጥ ቁምሳጥን ተገጥሞላችኋል። ከዛ ባሻገር ከንጽህና መጠበቂያ በውስጣቸው አለ። እያንዳንዱ ውስጥ የራሳቸው ንጽህና መጠበቂያ፣ ቁምሳጥን ተገጥሞላችኋል። እያንዳንዱ ልክን የምትመለከቱን እንደሚመስል እያንዳንዱ ፊታቸውን ያዞሩት ወደ ምስራቅ ነው። ይሄ ደግሞ ልዩ ነው። የፀሐይ ብርሃን ወደ ቤታችሁ ይገባል። ሙሉ ብርሃን ቤታችሁን ያገኘዋል። ከዛ ባሻገር እዚህ ጋር የምትመለከቷት ባልከን ናት፣ ወይም በረንዳ ናት፣ ነፈስ የምታደርግ ናት። አካባቢው እንደነገርኳችሁ ኤርፖርት 4 ኪሎ ሜትር ላይ ነው የሚገኘው። ኢምፔሪያል አካባቢ ነው። ምርጥ ቦታ ነው። ከአስፋልት ያለው ርቀት እጅግ በጣም አስፋልት ዋናው አስፋልት ከሜን ሮዱ ላይ ያለው ርቀት 20 እንኳን አይሞላም። በጣም ቆንጆ የሚባል ቦታ ነው። ለእንግዳ ማረፊያ በጣም በምቾት ልትጠቀሙበት የምትችሉት ነው። እንግዲህ ሙሉ ህንፃው ነው የሚከራየው። 16ቱንም ሙሉ በሙሉ ኪራይ ላይ የቀረበ ነው። ይሄን እንግዲህ በሁለት መልኩ ሰዎች ይጠቀማሉ ብለን እናስባለን። አንደኛው ተከራይተው ማከራየት የሚችሉበትን እድል እንዲፈጠርላቸው እኛም እንጥራለን። ከዛ ባሻገር ግን ሙሉ ለሙሉ እንዲከራይ ነው የሚታሰበው። ሙሉ ለሙሉ እንዲከራይ ነው የሚታሰበው። የኪራይ ዋጋውንም እነግራችኋለን። ስልካችን ተጠቅማችሁ ስደውሉልን ምን ያህል የኪራይ ዋጋ አለው የሚለው ሙሉ ህንፃውን ስለሆነ፣ ምክንያቱም ለጥቂት ሰዎች የሚጠቅም ነው። ለቢዝነስ የሚሰሩ ሰዎች ወይ ደግሞ ሙሉውን አዜ ካምፓኒ ተከራይተው ሰራተኛቸውን እዚህ ውስጥ ማኖር ለሚችሉ ሰዎች ስለሚጠቅም፣ ስለዚህ ስልካችን አለ። ስልካችን ተጠቅማችሁ ደውላችሁልን ዲቴል መረጃውን ከዚህ ታገኛላችሁ። ከዛ ባሻገር አሁን የምትመለከቱት ቪዲዮ የሚጠቅመው ነገር ምንድን ነው? የኤሌክትሪክ ስራዎች ይቀራሉ። እነዚህ የኤሌክትሪክ ስራዎች ይጠናቀቃሉ። እንዲሁም እታች ያያቸዋቸው የኬሚካል እጥበት ወዘተ ይቀራሉ። እነዚህ በጠቅላላ ንጹህ ከሆኑ ኒት ከሆኑ በኋላ ነው በኪራይ ወደ እናንተ የሚያልፉት። ስለዚህ ይህን ተጠቅማችሁ ከወደዳችሁ ከፈቀዳችሁ፣ በጣም ቆንጆ ቦታ ነው። አስፋልት ዳር ማለት ይቻላል። 20 ሜትር ከዋናው ሜን ሮዱ 20 ሜትር አይርቅም። ዙሪያ አካባቢ ሱቆች አሉ፣ ባንኮች አሉ፣ አገልግሎቶች ዘርፎች በጠቅላላ ቆንጆ ነው። ወክ እንደፈለጋችሁ ማድረግ ትችላላችሁ። ስለዚህ ምርጥ ቦታ ነው። ከወደዳችሁ ስልካችን ተጠቅማችሁ ደውሉ። ይሄን ይመስላል። ለመድገም ያህል 16 ሩሞች ውስጡ ቁም ሳጥን የተገጠመለት እንዲሁም ንጽህና መጠበቂያ ያለው ወደ ምስራቅ የዞረ ነው። 4 ኪሎ ሜትር ከኤርፖርት ላይ የሚገኝ ነው። በጣም ምቹ አካባቢ ላይ ይገኛል። ግራውንዱ ላይ 4 መኪና ማቆም ይችላል። ቤዝመንት አለው። ትንሽ ስቶር ማድረግ የምትችሉበት ስፔስ ማንኛውንም እቃ የምታስቀምጡበት ስፔስ አለው። ይህ እንግዲህ የኔ ይሁን በሙሉን ተከራይቼ በሁለት መንገድ
የራሴ ያረጋለሁ ብላችሁ ላሰባችሁ ሰዎች በስልካችን እኛን ታገኙን ዘንድ ጋበዝናችሁ። አብሮነታችሁ እጅግ እናመሰግናለን። ለሌሎች እንዲደርስ ወይ ደግሞ ሀሳባችሁ አስተያየት እንድካላችሁ ኮሜንት ላይ እንድታስቀምጡ በአክብሮት ጠየቅን። ሰላሙን ተመኘን። ሰላማችሁ ይብዛ። መልካም